የአዲስ አበባ ከተማ አስተዳደር በከተማዋ ለሚገኙ የመንግስት የመጀመሪያ ደረጃ ትምህርት ቤቶች የጀመረው የተማሪዎች ምገባ ማዕከላት የበርካታ ዜጎችን ጥያቄ መለሰ ስለመሆኑ ይነገራል። ከተማ አስተዳደሩ ትኩረት ሰጥቶ ከሚያከናውናቸው ግንባር ቀደም ተግባራት አንዱ የሆነው ይህ የተማሪዎች ምገባ አገልግሎትን ለማጠናከርም የኢትዮጵያ አየር መንገድ በለሚ ኩራ ክፍለ ከተማ ጨፌ የመጀመሪያ ደረጃ ትምህርት ቤት ተገኝቶ የገንዘብና የአይነት ድጋፍ አድርጓል። በአየር መንገዱ የሰው ሀብት አስተዳደር ምክትል ዳይሬክተር ወይዘሮ ዘነብ ወርቅ ገብረ ጻድቅ አየር መንገዱ ዓለም አቀፍ ተወዳዳሪ በመሆን ዘመኑን የዋጀ አገልግሎት ከመስጠቱም ባለፈ ማህበራዊ ኃላፊነቱን የሚወጣ ተቋም ነው ብለዋል። በዚህም ለጨፌ የመጀመሪያ ደረጃ ትምህርት ቤት የገንዘብና የአይነት ድጋፍ አድርጓልም ነው ያሉት። ለ4000 ተማሪዎች የሚሆን ደብተር ወደ 3 ሚሊዮን ብር በላይ የሚገመት ነው ለድጋፍ ይዞ የመጣው። በተጨማሪም ለዚሁ ትምህርት ቤት ለ970 የኬጂ ተማሪዎች የምገባ ፕሮግራም፣ ለዚህኛው ሴሚስተር ወደ 3.2 ሚሊዮን ብር ገቢ አድርገናል። ከዛ በኋላ ደግሞ ለሁለተኛው ሴሚስተር ላይም ደግሞ እንደዚሁ ድጋፋችንን እንቀጥላለን ማለት ነው። የአዲስ አበባ ከተማ አስተዳደር የምገባ ኤጀንሲ ምክትል ዋና ዳይሬክተርና የግብይት አቅርቦት ዘርፍ ኃላፊ አቶ ምነወር ኑረዲን አየር መንገዱ ላደረገው ድጋፍ አመስግነው ሌሎች ተቋማትም ተማሪዎችን በመደገፍ ረገድ ማህበራዊ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል። እንደ ከተማ አስተዳደር እየሰራን ያለነው ስራ በሁሉም መጀመሪያ ደረጃ ትምህርት ቤቶች ውስጥ የደብተር ዩኒፎርም እና መሰል ግብዓት አቅርቦቶችን እያቀረብን ያለ ነው። የከተማ አስተዳደሩ በቀጣይ እያሰበ ያለው ይሄ ሰው ተኮር ተግባር ላይ ሶሻል ኮርፖሬት ሪስፖንሲቢሊቲ ያለባቸው ተቋማት እንዲያግዙ ነው የምንፈልገው ማለት ነው። የኢትዮጵያ አየር መንገድ ደግሞ ይሄን ለመወጣት አሁን ምገባ ፕሮግራም ለመደገፍ ከ3.2 ሚሊዮን ብር በላይ ድጋፍ አድርጎልናል። በዚህም በከተማ አስተዳደሩና በምገባ ኤጀንሲ እንዲሁም በራሴ ስም ላመሰግን ወዳለሁ። ድጋፉን የተረከቡት የጨፌ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር አለሙ አምዴ የተደረገው ድጋፍ ለመማር ማስተማር ሂደቱ እንዲውል ክትትል ከማድረግም በላይ አየር መንገዱ ላደረገው ድጋፍ ምስጋናቸውን አቅርበዋል። የምናስተምራቸው ተማሪዎችን በጣም ተነሳሽነት እንዲኖራቸው፣ የትምህርት ሞራል እንዲኖራቸው የተደረገልንን ድጋፍ ደግሞ ተማሪዎች በአግባቡ በማድረስ ተማሪዎች ደግሞ በኢኒሽቲቭ ምን ላይ እንጻፍ የሚሉን ትተው በአግባቡ ወስደው የሚማሩበት ከዛም ባሻገር ደግሞ በአግባቡ ለመማር ማስተማሩ ስራ በአግባቡ ውሏል የሚለውን ድጋፍና ክትትል በማድረግ ለተማሪዎችን እንከታተላለን ማለት ነው። የመማር ማስተማር ሂደቱን ውጤታማ ለማድረግና ተማሪዎች በአካልና በአእምሮ የዳበሩ እንዲሆኑ ለማድረግም በሚከናወነው ተግባር ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡም ጥሪ ቀርቧል።